ለመሸከምም አይተህ ከሆነ ሲተረትሩት ራሱ በጣም ብዙ ሰዎች ሆነው ነው የተረተሩት። እና ሰርተፊኬቱ ይህንን ይመስላል። ይህ የአፍሪካ የድንቃ ድንቅ መዝገቦች ሁለተኛው ምዕራፍ የዋልታ ሾው ላይ እንገኛለን። አንድ እንግዳ አጠገቤ ይገኛል። ወንድማገኝ ዳምጦ ይባላል። ዛሬ ላይ በምንድን ነው የተገኘው እዚህ ሾው ላይ የሚለውም ራሱ ወንድማገኝ ይነግረናል። ለማንኛውም ስለተገናኘን ስለመጣ በጣም ነው የማመሰግነው። ኢትዮጵያንም አፍሪካን የሚያኮራ ስራ በአንድ ዘርፍ ላይ ነው የተገናኘ ነው እና ወንድማገኝ እስኪ ምንድን ነው? አዎ ያው ሸማ ስራ ላይ ነው የምሰራው እና ብዙ አመት ሰርቻለሁኝ። አንድ 16 አመት ምናምን ሰርቻለሁኝ እና አጋጣሚ ነው እንደዚህ የአፍሪካ ድንቃ ድንቅ ሳይ ለምን የኔን ታለንት አውጥቼ እንደዚህ አልጠቀም ብዬ ሀሳቡን አመጣሁት። ግን ያሰብኩት የዓለም ሪከርድ ይዛል ብዬ አልነበርም። የኢትዮጵያ ሪከርድ ይዛል ብቻ ጥሩ ሪከርድ ይኖረዋል ብዬ ነበር የሰራሁት እና እንደ አጋጣሚ ሆኖ የዓለም ሪከርድ ሆነ። ያው ፈጣሪ ነው ስራውን የሰራው። የዓለም ረጅሙን ስካርፕ ነው የሰራው። የዓለም ረጅሙን ደቡብ አፍሪካ ውስጥ አንደኛ፣ ደቡብ አፍሪካ ነው በስፋቱ አንደኛ የሆነው። በስፋቱ አንደኛ በእኔ ስም ተመዝግቧል። በስፋቱ አንደኛ የሆነውን ስካርፕ ማን ነው የሚለብሰው? እንግዲህ ጣፋንታው ወይ ለአንዳንድ ድርጅቶች ይሆናል ብዬ አስቤያለሁ። ኦኬ፣ ድርጅቶች ናቸው የሚለብሱት። በጣም ደስ የሚለው ነገር ሶሻል ሚዲያ ላይ እየተመለከትኩ ነበር። ፌስቡክ ላይ በጣም መነጋገሪያ ነበር። ሰዎች ሼር እያደረጉት ያንተን ስም በበጎ መንገድ እያነሱ እሱን ስመለከት በጣም ደስ ብሎኛል። እንግዲህ እኛ ብዙ ማንታወቅባቸው ነገሮች አሉና ለዓለምም ለኢትዮጵያም በተለይ ደግሞ አንተ ደግሞ እዚህ ሙያ ውስጥም ስላለ ዲዛይነርም ነህ፣ ቀደም ሲል እንትን ባክግራውንድህም እንደዛ ስለሆነ እስኪ ለምን ትልቁን ስካርፕ አልሰራም ብለን የተነሳው ብዬ አስባለሁ። እና ግን ሀሳቡ እንዴት መጣ? መነሻው የሚገርም ይመስለኛል። አዎ ማለት በእርግጥ ወደ 6 ወር ጥናት አድርጌያለሁኝ። ጥናት ያደረግኩበት መንገድ ረጅሙን ለመስራት ነው እንጂ አሁን ቅድም እንዳልኩ ያለምን አይደለም። ሰርቼው እና የኢትዮጵያን እስኪ ሪከርድ አድርጌ እንትን እላለሁ ብዬ ነበረ ሀሳቡን ያመጣሁትና እንደ አጋጣሚ እቃውን ገዛሁትና ለምን አመቻቸሁትና እቃውን ለምን እንትን አልልም ብዬ ጀመርኩት ማለት ነው። ከዛ የጎን ስፋቱ 50 ሴንቲም ነው። 50 ሴንቲም ነው የጎን ስፋቱ። ቁመቱን ከዛ በላይ ማድረግ ይቻላል እና ልዩ ዲዛይን ደግሞ ለምን አልፈጥርም ብዬ አስቤ የራሴን ዲዛይኑ ራሱ የገባበት ሲስተም ራሱ ለየት ያለ ነው፣ ለብቻ ነው። እሱ ራሱ በኢትዮጵያ እሱ ራሱ አንደኛ ነው የገባበት ሲስተሙ ራሱ ማለት የለም ሌላ ቦታ ላይ ማለት ነው። እና ለምን አልሞክረውም ብዬ ሞከርኩት። የአጋጣሚ ነገር ሆኖ ተሳካልኝ እና በሱ መንገድ ነው የጀመርኩት። አሁን እያሰብኩ ነበር እና የሆነች ትንሽ ቀበሌ ምናምን ሊለብሱት ይችላሉ ይላል አንገታቸው በጣም ትልቅ ነው ብዬ ነው። 200 ሜትር አይደለ? 220 ሜትር 220 ሜትር 220 ሜትር ማለት መነሻ ስቴዲየም አድርገን ከስቴዲየም እስከ ሜክሲኮ ሙሉ ስቴዲየሙን ያለብሳል። ትንሽ ይቀረዋል፣ ትንሽ ይቀረዋል ያለብሱ። ኢንተርናሽናል እንትን አላል። አንተ ከሰራኸው በኋላ ሰዎች ምን አሉ? እኔ ተመልክቻለሁ፣ ኮሜንቶችን እያየሁ ነበረ። ደስ ይላሉ ኮሜንቶቹ ወይም አስተያየት የተሰጡበትና ምን አሉ? የቅርብ ሰዎች አሉ፣ ጓደኞች አሉ፣ የአካባቢ ሰዎች፣ የሰፈር ሰዎች ምን አሉ? አንደኛ አገር ስላስጠራው ደስ ብሏቸዋል። በዚህ አይነት መንገድ አገር መጠራቱ ሁላችንም ሳናስበው ስለሆነ ደስ ብሏቸዋል። አንዳንዶቹ ደግሞ የሚሰጡት ሀሳብ እንዴት ሀሳቡ መጣለት እንዴት መጣለት ይላሉ። አንዳንዶቹ ደግሞ ያው ብቻ ግርምትን የፈጠረባቸው ብዙዎች፣ አንዱ ደግሞ ሊሰራ አይችልም እያለ አስተያየት የተለያየ አስተያየት ይሰጡ ነበር። ግን ሁሉም ግን ጥሩ አስተያየት ነው ሲሰጡ የነበሩት ማለት ጠቃሚ ነገር ነው። ምን ያክል ጊዜ ፈጅ? ባለ 200 ሜትር የኢትዮጵያው ትልቁ ስካርፕ ኢትዮጵያ ውስጥ ብቻ ሳይሆን በአፍሪካም በዓለምም ደረጃ ትልቅ ደረጃ ውስጥ እየገባ የኢትዮጵያ ስካርፕ የወንድማገኝ ዳምጠው ስካርፕ ምን ያክል ጊዜ ፈጅ? እቃውን መጀመሪያ ማቴሪያሎችን አዘጋጀውኝ። ሁሉ ነገር ካዘጋጀ በኋላ የሚሰሩት እቃዎች አሉ፣ የምሰራባቸው መወርወሪያዎች ምናምን። እንደገና አርብቃ የሚባል አለ። እሱን ካዘጋጀው በኋላ 10 ቀን ነው ስራውን ብቻ የፈጀብኝ።
10 ቀን ብቻ እንዴ? በጣም ትንሽ ነው። አዎ 10 ቀን ብቻ ነው የፈጀብኝ ስራው ጀምሬ እስከምጨርሰው ድረስ ማለት ነው። አዎ 10 ቀን በጣም አጭር ነው። 200 ሜትር ወደ ጎን ስፋት 220 ሜትር ወደ ጎን ስፋቱ ስንት ነው? 50 ሴንቲሜትር 50 ሴንቲሜትር ማለት ከዚህ እስከዚህ ድረስ እንደዚህ ማለት ነው። 50 ሴንቲሜትር በእኛ በምንሰራው ሲስተም ስለዚህ ስካርፕ አሁን አንገት ላይ ነው የሚደረገው። እንደዚህ ይችላል የተደረገው ከዚህ እስከዚህ እንደዚህ ከዚህ እስከዚህ አሁን በማንኛውም ከላይ ለብሷል በቃ ከዚህ አይደል? አዎ ማንኛውም ስለያርግ ይችላል ሜትር ከ50 ነው የሚያደርገው እንደዚህ ማለት ነው። እኔ ያው 200 ምናምን 20 ሜትር ሆኗል። 50 ሴንቲሜትር አሁን ሌላ ሰው ላሻሽል ብሎ ቢል 50 መስበር አይችልም። የጎና ስፋቷን አንድ ሴንቲም ከጨመረበት ስከርቭ አይባልም ሻርፕ ነው የሚባለው። ስለዚህ የመጨረሻውን ጥግ ነው የተጠቀምኩት። ጋቢውም ይመስላል። አዎ የመጨረሻውን ጥግ ነው የተጠቀምኩት። የዲዛይኒንግ ሙያ መቼ ነው የተጀመረው? ብዙ ዲዛይኖችን ሰርቻለሁኝ እውቀቱ ብዙ አለኝና ቆይቷል። እኔ ከጀመርኩት ከህፃነት ጀምሮ ነው ስራ ስሰራ የነበረው ይሄን ስራ ማለት ነው። ከዛ በኋላ ግን ያደኩ ስመጣ እንደዚህ ፋሽን የሆኑ ልብሶችን መስራት ጀመርኩኝ። አዎ እና አሁን ከላይ ያደረከው አይነት? አዎ እንደዚህ አይነት ነገሮች ትሰራለህ? አዎ ብዙ ማንኛውንም የባህል ልብሶች ብዙ ትልልቅ እንደውም ሱቆች ያላቸው ሰዎች ከእኔ የሚወስዱት ልብስ ነው ወደዛ የሚሸጡት አለ የተባለበት ቦታ ላይ ማለት ነው። በጣም ደስ ይላል። ቋሚ ቦታ አለ? እኔ አሁን የሚሸጥበት ቦታ የለኝም ገና አመቻችቼ። ለምሳሌ አንተን ማግኘት የሚፈልጉ ሰዎች ያው በስልክ ነው ሊያገኙ ይችላል? አዎ በስልክ ያገኙኛል። ሶሻል ሚዲያ ላይ ምናልባት ቲክቶክ ላይ እና ደግሞ ቴሌግራም ላይ አሁን ከፍታለሁ ብዬ አስቤያለሁ። ወንድማጌ ዳምጠው ወንድማጌ ልብሶችን ማግኘት ይችላሉ። የተለየ ዲዛይን የምታደርጋቸው ነገሮች አሉ? አሁን ሰዎች ከለመዱት ካዩት ነገሮች ውጭ እኔ ማደንቃቸው የምታደርጋቸው አሉ? ዲዛይን እኔ በራሴ አሉ ሰው ያላረጋቸው መልበስና መስራት ፈልጌ አድርጌ ለብሳለሁ። ብዙ ጊዜ አሉኝ ብዙ ልብሶች። አሁን እንደውም እንትትለዋለ ታየዋለ ራሴ ሰርቼ ራሴ የምለብሳቸው ሰው እዳይ ለብሳቸው አድርጌ የምሰራቸው ማለት ነው። ሲፈልጉ ግን እሸጥላቸው። ወደፊትም ይህን ነገር እከተላለሁ። አሁን ብዙ ሰዎች ለምሳሌ ዲዛይነር ሆነው ወይ ደግሞ በሽመና ሙያ ውስጥ ሆነው ወይም በተለየ የልብስ ወይም ፋሽን ውስጥ ሆነው አዲስ ነገርን ማሰብ ያቅታቸዋል ኢትዮጵያ ውስጥና፣ አንተ እንደዚህ አይነት ነገሮችን አሁን የስካርፑ ጉዳይ ብቻ አይደለም ሌሎች ነገሮችን ብታስብ ትችላለህ ብዬ ገምታለሁ። እንደዚህ መደረጉ ደግሞ ለኢኮኖሚያችንም ኢትዮጵያንም ስም ለማስጠራት እኛ የምንታወቅበት የባህል ልብስም ጭምር በዓለም አደባባይ እየተሸጠ ነው። እንደዚህ ምንድን ነው የምታስበው? ያው እንግዲህ ልብሳችን አሪፍ ነው ያምራል እና የሚገባውን ዋጋ ያገኝ አይደለም ቢያገኝ ደስ ይለኛል። የሚገባውን ዋጋና እንትን ቢል ሰው ቢጠቀም በተለይ አምራቹ ቢጠቀም ደስ ይለኛል። አምራቹ አሁን የተጠቀመ ያናህል አይደለም ቢጠቀም ደስ ይለኛል እና ልብሱ አሪፍ ስለሆነ እንትን ቢባል ጥሩ ነው ብዬ ነው የማስበው። አሁን እንዲያውም ለምን ስካርፑን አናመጣውም እያልኩ ነበር እና በጣም ትልቅ ነው እንዴት ይመጣል እያልከኝ ነበር። አሁን የት ተቀምጧል ስካርፕ? አለ እኔ ጋ አለ። ለመሸከምም አይተህ ከሆነ ሲተረትሩት ራሱ በጣም ብዙ ሰዎች ሆነው ነው የተረተሩት እና ለዛም ነው ስለሚከብድ ነው እንጂ አመጣው ነበር። ቦታ ይፈጃል እሱን ለመተርተር። አሁን ስካርፑን የተለያዩ ቦታዎች ለማውጣት ሰዎች እንዲያዩት ምናምን የማድረግ ፍላጎት አለ? እንግዲህ ከሆኑ ሰዎች ጋር የሆነ ንግግር ላይ ነኝ። ስምምነት ላይ ከደረስን ለአንድ ካምፓኒ ይሆናል ብዬ አስባለሁ ከእግዚአብሔር ጋር እዛ ካምፓኒ ላይ ለማስታወቂያ ለብራንድ አምባሳደር አድርጎኝ እንትን እንዲሉ ይደረጋል ብዬ አስባለሁ ከእግዚአብሔር ጋር። በጣም ጥሩ። እስኪ ይመስለኛል የተመዘገበው በአፍሪካን ድንቃ ድንቅ መዝገብ ላይ ነው። ሰርተፊኬቱ ይህንን ይመስላል። ይህ የአፍሪካ የድንቃድንቅ መዝገቦች የድንቆች መዝገብ ወይም ቡክ ኦፍ አፍሪካን ሪከርድስ ላይ የምስክር ወረቀት የተሰጠው ለወንድማገኝ ዳምጤ ነው። እንግዲህ ወንድማገኝ ዳምጤ ባህላዊ የሽመና ጥበብን በመጠቀም ቁመቱ 2 ሜትር ከ20 ቀደም ሲል እንግዲህ ያለውን የሚያሳምን ነገር ስፋቱ 50 ሴንቲሜትር የሆነ የአንገት ልብስ ወይም ስካርፕ በልዩ ሁኔታ ሰርቷል።
እሺ እንግዲህ በቀጣይ ምን ታስባለህ? ምን አዳዲስ ነገሮችን እንጠብቅ አንተ? ይሄ ሰርቲፊኬት ይደገማል ቢያስባል? እውነት ነው እውነት ነው የግድ ነው። በዚህ ብቻማ ማቆም የለብኝም። ይሄ እንደማበረታቻ ነው ማለት ነው። ሀገሬ በዚህ መንገድ ካስተዋወኩኝ ሌላም ደሞ ፈጠራዎች ፈጥሬ መርገም ነው ፈልገው ነው ራሴ። በጣም ጥሩ። እንግዲህ ስለ ተገናኘን ስለመጣ በጣም ነው ማመሰግነው። ማለት የምትፈልገው ማመስገን የምትፈልገው ግን ያለ ይመስለኛል። እንግዲህ እነን ስራ ስትሰራ ሊሆን ይችላል፣ በህይወት ውስጥም ሊሆን ይችላል፣ ቤተሰቦች፣ ዘመድ፣ ወዳጅ ይቻላል ማመስገን ይቻላል። መናገር የምትፈልገውም ካለ ይችላል። እንግዲህ እነን ስራም ስሰራ ለአበረታቱኝ ሰዎች በጠቅላላ ለሁሉም አመሰግናለሁ እና ለኢትዮጵያ ህዝብም ደስ ብሎኛል አመሰግናለሁ። እናንተ ነው ብዬ ነው የምለው። የኔ ሽልማት የኢትዮጵያ ህዝብ ሽልማት ነው ብዬ ነው የምለው። ምክንያቱም ለሀገር ስለሆነ የሀገር ጉዳይ ስለሆነ እና አመሰግናለሁ። እናንተ ደግሞ አመሰግናለሁ እና ቤተሰቦቼን እና ባለቤቴንም አመሰግናለሁ። ድጋፍ አድርጋልኛለች እና ጓደኞቼንም አመሰግናለሁ። በጣም ጥሩ። እንግዲህ በድጋሚ በተለይ ደግሞ በዲዛይኒንግ ጥበቡ ላይ በድጋሚ እንገናኛለን፣ እናንተ እናወራለን። አዲስ እንግዲህ ሰርቲፊኬትም ይዘህ እንደምትመጣ ተስፋ አደርጋለሁ። አዲስ ነገር ስለመጣ ስለተገናኘን እግዚአብሔር ያክብርህ፣ እንወዳለን፣ እናከብርሃለን። ለወንድም አገር